ሰላም ሰላም ጓደኞች፣ እንዴት ናችሁ? ቤተሰቦች እንዲሁም የኢየሩስ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ የማሳያችሁ ተከታተሉኝ፣ ኮፍታ ነው። ኮፍታው ደግሞ የቱርክ ኮፍታ አሰራር ነው ማለት ነው። እንዴት እንደምሰራ ተከታተሉኝ፣ አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት ስጋ ይታያችኋል። የተፈጨ ስጋ ነው። እዚህ ጋር ደግሞ ይሄው ይታያችኋል። ሎሚ በጣም ብዙ ነው። ሎሚ ነው፣ ጨምቄ ነው። እዚህ ጋር ቲማቲም፣ አንድ ፍሬ ቲማቲም ነው። ልጬ ድቅቃጌ ከትፌዋለሁ። እዚህ ጋር ደግሞ አንድ ብር ነው የሸጠ። ይሄ አንድ የታሰረችው ሽንቁ ማለት እንትን አንድ ፍሬ የታሰረቻለች አይደለም፣ መቅደርስ ነው። ድቅቅ አድርጌ ከትፈዋለሁ። እዚህ ጋር ደግሞ አንድ ራስ ሽንኩርት ነው። እዚህ ጋር አራት ፍሬ ነው፣ ራስ ሳይሆን ፍሬ ነው። ሽንኩርት እንትን ፈጭቻለሁ ማለት ነው። እዚህ ጋር ደግሞ እንደሚታያችሁ እኔ ስሙን ብዙ ጊዜ ይሄን አልችልበትም መጥራት ራሱ አሳያችኋለሁ በኋላ ሳቀላቀል ታዩታላችሁ። ይሁት ማየት ነው የምትፈልጉ። ተኒያ ተኒያ ነው የሚሉት የነሱ እንደዛ ነው። እኔ ብዙም ስለማልችለው ነው፣ ግን አሳያችኋለሁ በኋላ ላይ። እዚህ ድንች በክቡ ጠብሻል። ትንሽ ትንሽ ነው ጠበስ ያደረኩት። ከዛም አሁን አሳያችኋለሁ ጋር በዚህ ነው የምጋግረው የምትለምደው ማለት ነው። እዚህ ጋር እንዳያችሁት ስጋው የተፈጨ ስጋው ነው። አሁን የት እናደርጋለን? ከዚህ ከተፈጨ ስጋ እንቀላቀላለን ማለት ነው። ተከታተሉ እንዴት እንደሚሰራ። በነገራችን ኮፍታ ሁለት አይነት ነው ያለው። እንደነገርኳችሁ ይሄ የቱርክ አሰራር ነው። የቱርክ ኮፍታ አሰራር ምግብ ማለት ነው። የአረቦቹ ደግሞ በቲማቲም ነው የሚሰራ። ቲማቲም ሳልሳ ታቃላችሁ ሰቻችሁ። እሱን ደግሞ ብላ ጊዜ ሲሰራ አሳያችኋለሁ ማለት ነው። ይሄ ዛሬ ትንሽ ለየት ያለ ነው። ትንሽ ነው የምጨምረው። ትንሽ ፍልፍል አሶድ ወይም ደግሞ ቁንዶ በርበሬ ትንሽ ነው፣ ብዙም አይደለም። ትንሽ ነው እያረፈገት ደግሞ ዘይዘቱ ታያችሁ አይደል? ይሄ ዘይት ዘይቱን ነው። ትንሽ ነው የምጨምር። ከዚህ አሁን እጅን ታጥቤ ያለው መቅቻለው። እንዴት እንደምናደርገው ሳያችሁ ራስ ቲማቲም የከተፍኩት አንዳንድ ራስ ማለት ነው። ሽንኩርት አንድ ራስ እዚህ ጋር ተጨመሩና ማቀላቀል። ዘይት ትንሽ አለ። ዘይዘቱ በደንብ ማቀላቀል፣ ከዛ ነሳያቸው በደንብ መዋሃድና መታሸት አለ። ለምን እንዳሳየኋችሁ ጨውና ቁንዶ በርበሬ ወይም ደግሞ ፍልፍል አስወድ ዘይዘቱ ጨምር ያለው መቀላቀል መዋሃድ አለበት እንዲጠቅ ማለት ነው።
በጣም ነው የሚጥመው። ካሁን በፊትም ከሰርቻለሁ እንደዚህ በጣም ነው የሚጥመው። ከጎን ሩዝ ይሰራል፣ ነጭ ሩዝ ዘሩዝ ነው የሚባለው። መጨረሻ ላይ ሳያቸው ተከተሉ ቪዲዮ እጨምራለሁ። ግን ቆይ መጀመሪያ ይሄን አዋህደውና ተዛልቶ ጨምርበታለሁ ማለት ነው። የተሰየዋችሁ ፍንቱ ሽንኩርት ማለት ነው። አራት ፍሬ ስላችሁ አንዳንድ ራሱ ሳይሆን ፍሬው አንዳንድ ፍሬ ነው። አራት ፍሬ ነው ስታችሁ ጨጨብታሁ ለምሴ ራሱ ጨምራችሁ ይሄው ጓደኞች እንዳልኳችሁ ቅድም ይሄ ማለት ነው። ቅድም ያሳየኋችሁ ታውቁታላችሁ። ይሄው ቅድም የጨመርኩት ሎሚ እዚህ ነው የጨመርኩት ሁሉንም። አሁን ውሃ ጨምሬ እንደዋለሁ። ይህ ታረጉና በደንብ እንዲጓጉባችሁ መጀመሪያ የጨመቃችሁት ሎሚ ነው የሚጨምሩት። ከዛም በኋላ በደንብ ብትመቱታላችሁ ማለት ነው። መጨረሻ ላይ ውሃ ትጨምሩና እንደዚህ ትጋላችሁ። ጣፍጣፍ ያደረጋችሁ እንጂ ያጓጉ ግን ይስታል አያስቸግርም። ታውቁታላችሁ ትንዬ ነው ትንዬ ነው የሚሉትኝ። ዱቄቱን አይደለም ፍርኖ ዱቄት እንዳይመስላችሁ። እየጨመርኩ ነው። በደንብ መፈሸት አለበት ታያችኋል። ይህን ያክላል ማለት ነው። ውሃ ጨመርኩት መጨረሻ ላይ ከተካፈለ
ቅድም አሳይቻችኋለሁ። ቶም ይሄው ቶም ቅድም ያሳያችሁ አራት ፍሬ ማማ ማጄ ስላነሳው ቅድም ዘይት አድርጌ ነበር አይታችሁ ነው። ግን ስላነሳው ከነጭ ሽንኩርቱ ጋር አሁን እያሸት ነው ቆጥሬ ታላችሁ። በጣም ቆንጆ ነው ሽቶ ራሱ። ትንሽዬ ጨው እዚህ ላይ ጨምራለሁ። ትንሽ እዚህ ጋር ትንሽዬ ጨው ትንሽ እዚህ ስጋው ላይ አድርጌያለሁ። ጨው ቅድም አይቻችሁ ይኸው እንደ ሀገራችን ነውር ነው። ጨው እንደዚህ ነው የምቀምሰው። በቂ ነው። ሰላም አያችሁት? እንደዚህ ነው። ድንቹን ከላይ ላይ ታደርጋላችሁ። ከዛ ነው ያሳየኋችሁ። ታደርጋላችሁ ማለት ነው። አሁን ጋዝ ለኩሽ ያለው ስርን እታች ነው የሚደረገው። ከዛ እታችሁ ከበሰለ በኋላ መጨረሻ ላይ
ከላይ ተለኩስና ትንሽ እንዲቀላ ብቻ ትንሽ ነው እንጂ አስፈልገው። መጨረሻ ላይ ደግሞ አሳያቸዋለሁ በስበስ ሲወጣ ምን እንደሚመስል። ነጭ ሩዝ ሰራና ከሩዝ ጋር ነበር አያችሁት፣ እንደዚህ ነው የሚደረገው ማለት ነው ከላዩ ላይ። ከዛን ያሳየኋችሁ ቅድም ሎሚ አርጌ ጨው አርጌ ያረኩትን ይሄ ነው፣ ይሄን ይመስላል። ይኸው ከላዩ ላይ ትጨምራላችሁ፣ ቀስ አርጋችሁ እንደዚህ ትጨምራላችሁ። ይታያችኋል። እነዚህ ከስር እንዳይቀር መቅመጥ አላቸው። አያችሁት? ይታያችኋል አይደለም? ይህን ይመስላል። አሁን ፍርን ከታች ይገባል። ከበሰለ በኋላ ምን ያህል እንደሚቀረው ሆን ምናምን ታያላችሁ። ሲያልቅ እንከታተላለን ማለት ነው። ጓደኞቼ እንዳያችሁት ያው ፍርን ውስጥ ነው። እሱ እስከሚበስል ሰላጣ ሰራለው፣ ሩዝ ሰራለው። ሩዝ ደግሞ እንዴት እንደምሰራው ታዩታላችሁ። ነጭ ሩዝ ነው ግን የምንጨምረውን ታዩታላችሁ። ከዚህ ጋር የሚበላው አናት ነው ግን እናንተ እንደፈለጋችሁ መስራት ትችላላችሁ። ሳይቶ በነገራችን ላይ ማለት ነው ቅድም ሳንነግራችሁ ረስቼ ነው፣ ይቅርታ። ይሄ ማለት ነው ስንት ማንኪያ እንዳረኩኝ ማወቅ ለምትፈልጉ ትንሽ ናት እቃዋ እንደምታዩት። ሁሉንም ነው የጨመርኩት፣ ሁሉንም ነው። ከዛም በሎሚ እንዳያችሁት ሎሚ ስንት ሎሚ እንደጨመርኩ ደግሞ አልነገርኳችሁም። ስድስት ሎሚ ነው የጨመርኩት። በስድስት ሎሚ አቀጠንኩት። ከዛም በውሃ አይታችሁታል ማለት ነው። ይሄንን ስላልነገርኳችሁ ላሳያችሁ ስንት እንደጨመርኩኝ፣ ሎሚ ስንት እንዳረኩ ስላልነገርኳችሁ ነው። እሺ ከዛ ሰላጣ እንሰራለን። ሰላጣ ሰርተን ሮዛችን እንሰራለን። እስከሚበስል ማለት ነው። ፍርን ውስጥ ነው፣ እታች ነው ያለው። እታች ሲበስል ከላይ ትንሽ ትንሽ ይታምራል። ቀባ እንዴ በቃ ሲሆናችሁ ሼር ሰብስክራይብ የደወል ምልክቷን መጫን አትርሱ። ቤተሰብ ለመሆን ተቀላቀሉ ነው። ይህ ጊዜ የተለያዩ ምግቦች እንደዚህ እየሰሩ ተለቀቃለው ማለት ነው። ወደፊት ደግሞ የተለያዩ ነገር ይሰራል ነው ብዙ ነገር ለመስራት አስቤ ያለው እግዚአብሔር ከፈቀደ
ጓደኞቼ አሁን ሩዝ ልሰራ ነው። ትንሽ እዚህ ጋር ላይ ላሳያችሁ። ትንሽ ነው የማደርገው፣ ይታያችሁ? ብዙም አይታይም። እንትን ነው እነግራችኋለሁ፣ ሩዝ ጋር ነው እሱን አድርጌያለሁ። ታውቃላችሁ ይሄ ነው። ይሄ ደግሞ እንዴት እንደምሳያችሁ በጣም ማለት ነው። እኛ በኦርቶዶክስ እምነት ቤተክርስቲያን በጣም የሚያረጉት ነው እና ደግሞ ለቤታችን እጣን የምንጠቀመው ላይ ደግሞ እሱ እጣን ማለት ነው። ምንም የለውም ነጭ እጣን ይታያችኋል። እሱን ትንሽ ደቃቅ ነው፣ እንዳያችሁት ደቃቅ ነው። ግን እንዴት ይታያችሁ መሰለኝ ደቃቅ ነው። ከዚህ ላይ ሶስት ፍሬ ነው ያረኩት፣ አብሮ ከሩዙ ጋር ይሰራ ማለት ነው። ከድስቱ ላይ ያረኩት ዘይት ጨምር፣ ከላዩ ላይ ትንሽ ጋል ሲል ሩዙን ጨምሩ ማለት ነው። ቅድም ያያችሁት እንደዛ ነው የሚሰራ ማለት ነው። ይሄ ሩዝ ጨምራለሁ። ኩፍታ ማለት ነው። ቀረዋል። ሲበስል ኩፍታ መጨረሻ ምናለን። ለሊያ ሸር አርጉላት። ሊያ ቱርክ አይደል ያለችው? የቱርክ ምግብ ነው ዛሬ የሰራሁት ኩፍታ። ለሊያ ሸር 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 አርጉላት፣ እንዲደርሳት ሰርታ እንድትበላ ማለት ነው። ሰው ጨምረና
ቲማቲም ጓደኞች አሁን በሰለ፣ እስቲ እንየው አብረን። እንደነገርኳችሁ መጀመሪያ ፍረነታችን ያበሰልኩት፣ ከዛ አሁን ከላይ ይታያችኋል ከስራ በሰልኩት። መጨረሻ ላይ ቀላንዲል ከላይ እንድታምር ይመስላል። እዚህ ጋ ሩዝ ይኸው እንደሳየኋችሁ ይመስላል። ይሄን ይመስላል ማለት ነው። ሁሉም አልቋል ማለት ነው። እንዴት ነው እዚህ ጋ ቅድም ያያችሁት ቀጭን አልነበረም? አሁን ወፍራም ነው። ጓደኞች ቅድም ቀጭን አልነበረም? አሁን ይሄ ከሩዝ ጋራ እንዳያችሁት ይመስላል ማለት ነው። ከሩዝ ጋራ ሩዝ በጎን ታደርጋላችሁ፣ ሰላጣ በጎን። ይሄው በጣም ነው የሚጥመው። ለዛሬ ይሄንን ይመስላል። በሌላ እስከምንገናኝ ድረስ ቻው ጓደኞች፣ ወዳችኋለሁ። ሰላም ቆዩኝ። በሌላ ቪዲዮ እንገናኛለን። ለቪዲዮ ለእኔ ቤተሰቦች ሁላችሁም አዲስ የሆናችሁ ሰብስክራይብ፣ ሼር፣ የደወል ምልክቱን መጫን እንዳትረሱ። እስከዛ ድረስ ቻው፣ ወዳችኋለሁ።